ሰላም ሰላም፣ እንዴት ናችሁ? ሙለር ነኝ። ዛሬ የሚገርም ኦንላይን ገንዘብ ማግኛ መንገድ ይዤላችሁ ቀርብ ያለው። የእውነት ነው ምላችሁ፣ በስርዓት ከሰራችሁበት በወር ከ18000 ብር በላይ መስራት ትችላላችሁ። ምንም አይነት ውሸት የለውም። አንተ ለምን አትሰራም ካላችሁ፣ እኔም ጀምሬዋለሁ፣ እየሰራሁበትን ያለው በጣም አዋጭነት ያለው ስራ ነው። ሶ እናንተንም ይሄን ነገር አሳይቻችሁ እንዴት መስራት እንደምትችሉ አሳያችኋለሁ። ከዛም በቀላሉ መስራት ትችላላችሁ። ምንም አይነት ጌም አትጫወቱም፣ ምንም አይነት ከባድ ታስክ አትሰሩ ማለት ነው። በቀላሉ እናንተ አርጎ የሚላችሁ ነገር አለ። እሱን ነገር በየ24 ሰዓቱ ገብታችሁ ኦን በማድረግ ብቻ በቀላሉ ገንዘብ መስራት ትችላላችሁ ማለት ነው። በጣም ቀላል ስራ ነው እናላችሁ። ምንም አይነት እኔ ወሬ አላበዛም፣ እናንተ ብቻ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። የሚገርም ነገር ስለማሳያችሁ እና ገንዘቡንም ደግሞ ተቀብዬ አሳያችኋለሁ። ስለዚህ ስለ እውነትነቱ ምንም ያጠራጥር ነገር የለም። እንዲሁም ደግሞ እንዴት መስራት እንዳለባችሁ ትሪኮችን እነግራችኋለሁ። ስለዚህ አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጋችሁ ዶላር በመጫን ቤተሰባችንን ይቀላቀሉ። እንዲሁም ደግሞ ይህን ቪዲዮ እስቲ 100 ላይክ እናደርሰው። ከዚህ በፊት ብዬ አላቅም 100 ላይክ እናደርሰው። 100 ላይክ ከደረሰ ደግሞ እንደዚህ አይነት ጠቃሚ የሚገርም ዌብሳይት በቀጣይም የማሳያችሁናል። ስለዚህ ላይክ አድርጋችሁ 100 ላይክ እናደርሰው ማለት ነው። እሺ ወደ መረጃው ስገባ አንድ ነገር ልንገራችሁ። ሊንክ እታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። በዛ ሊንክ መግባት አለባችሁ። ምክንያቱም ዌብሳይቱ ላይ ስትገቡ በማሽን የሚሰራ ዌብሳይት ነው። ማሽን መግዛት አለብን። ስለ ማሽኑ ምናምን ነገር ወደ በኋላ አብራራችኋለሁ። ነገር ግን የመጀመሪያችንን ማሽን ለመግዛት የግድ ኮይን ያስፈልገናል። ያን ኮይን ደግሞ ማግኘት የምንችለው እታች ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ፣ በዛ ሊንክ ስትገቡ ብቻ ነው ማለት ነው። ሶ እኔ እዛ ባስቀመጥኩ ሊንክ እገባለሁ። እኔም በሊንኩ ስለምገባ ለእናንተ እንደሚመጣው ነው የሚመጣላችሁ ማለት ነው። ሶ በሊንኩ እየገባው ነው። ያው እኔ በክሮም ብራውዘር ነው የምጠቀሙ። እናንተ የምትፈልጉትን ክሮም ብራውዘር ወይም ደግሞ የምትፈልጉትን ትከፍታላችሁ። ሶ ሊንክ በዛ ሊንክ ስትገቡ ቀጥታም የሚወስዳችሁ ወደዚህ ላንዲንግ ፔጅ ነው። ይሄ ነው ዌብሳይቱ፣ ዱፕሊ ነው ይባላል። ምናልባት ኢትዮጵያ ውስጥ ማንም ሰው ይሄንም አልሰራውም ብዬ አስባለሁ። በጣም የሚገርም ዌብሳይት ነው። እና ላችሁ እንደ ማንኛውም ዌብሳይት ገና ስንጀምር ምንድን ነው ማድረግ ያለብን? ሬጅስተር ማድረግ አለብን። ሬጅስተር ለማድረግ ያው የኢሜል አካውንት ብቻ ነው የሚያስፈልገን። እና የሚገርማችሁ ይሄ ዌብሳይት ከተጀመረ ገና 150 ቀኑ ነው። በ150 ቀን ውስጥ 101000 ዶላር ለእያንዳንዱ ሜምበራቸው ከፍሏታል። እኔም አንዱ አባል ነኝ ተቀብያለሁ ማለት ነው። ሶ በጣም ሌጂት የሆነና ገራሚ አዲስ ሳይት ነው። ሶ ሁላችሁም ከማለቁ በፊት ቶሎ መግባት አለባችሁ። ሶ ለመግባት እንደምታደርጉት እዚች ጋር 3 ነጠብጣብ አለች፣ እሷን አንዴ እንጫናለን። የዛኔ እዚች ጋር ሬጅስተር የምትላለች አዲስ ገቢ ስለሆነ ሬጅስተር የምትለውን አንዴ እንጫናለን ማለት ነው። ሬጅስተር ካልን በኋላ አስገባ የሚሉን ፎርም አለ፣ እነዛ እናስገባለን። ዩዘርኔም ይጠይቀኛል። እኔ ያንተን እናንተን እያሳየ ስለሆነ ዝም ብዬ ይሄን አልጠቀሙም፣ ግን ሙለር አፕ ለዋለው። እናንተ የምትፈልጉትን ዩዘርኔም ታስገባላችሁ። ኢሜይል ጠይቃቸው። ኢሜይልም ደግሞ እናንተ የሚሰራ ኢሜይል፣ ያው ገንዘቡ በደንብ ስለምትሰሩበት በስርዓት የምትጠቀሙበትን ኢሜይል ታስገቡለታላችሁ። ፓስወርድ ይጠይቃቸዋል። ፓስወርድም ደግሞ ታስገቡለታላችሁ። እኔም ለዚህ ሳይት ይሆንኛል ብዬ የማስበውን ፓስወርድ አስገባለታለሁ። ካስገባችሁ በኋላ ከስር ደግሞ ሪፒት ፓስወርድ የሚላለ እዛ ላይ ደግሞ ከላይ ያስገባችሁትን ፓስወርድ ደግማችሁ ታስገባላችሁ ማለት ነው። እና የምነግራችሁ ነገር አሁንም ድረስ ትንሽ ዌብሳይቱ ውስብስብ ሊሆን ስለሚችል በደንብ ተከታተሉ። አምኖት ኤሮቦት ምትሆን አንዴ ቲክ እናደርገውና ሪካፕቻ ያመጣልናል። ያንም ሪካፕቻ ሶልቭ እናደርጋለን። ሎድ ያደርግና ራሱ ምናልባት ራይት ሊለውም ይችላል፣ እንዲሁም ደግሞ ሪካፕቻ ሊያመጣላችሁም ይችላል። እናንተ እሱ እንደሚነግራችሁ ኢንስትራክሽን ታደርጋላችሁ። እኔ ሪካፕቻ ላመጣለኝም ራይት አድርገዋል። ከዛም እዚህ ጋር ተርምስ ኤንድ ኮንዲሽናቸው አለች፣ እሷንም ራይት እናደርግና ሁሉንም ስንጨርስ ሬጅስተር ምትላለች። ሬጅስተር ምትሏ አንዴ እንጫናታለን። የዛኔ አካውንታችን የሚከፍትልንና በኢሜይላችን የሆነ ኮድ የሚላክልን ኮድ አለ። እሱ ግን ወደ በኋላ ነው ማሳያችሁ። አሁን ላይ ቀጥታ እንደዚህ ከመጣላችሁ ጠብቁ፣ ራሱ ሎድ አድርጎ ስለሚያስገባችሁ ምንም ነገር አትነካኩ። አሁን እንደምታዩት ወደ ሳይቱ ገብተናል። ብዙ ነገር አለው። ያን ሁሉ ነገር ከማሳየታችን በፊት ግን ሴኩሪቲ ቀድማ፣ ሴኩሪቲ ስለሚቀደም ኢሜይላችን ላይ የገባነው ሊንክ ቬሪፋይ ማድረግ አለም። ያንም ለማድረግ እዚህ ጋር በስተቀኝ በኩል ሶስት ነጠብጣብ አለች፣ እሷን ትጫናላችሁ። ከዛም እዚህ ጋር ወደ ላይ ስታደርጉ ሴቲንግ የሚላለ ሴቲንግ የምትለው አንዴ እንጫናለን። ምክንያቱም ኢሜይላችንን ቬሪፋይ ማድረግ አለብን። ሶ ወደ ላይ እናደርግና እዚች ጋር እንደምታዩት ኢሜይል ኖት ኮንፊርምድ እያለኝ፣ ስለዚህ ኮንፊርም ማድረግ አለብኝ። ኮንፊርም ለማድረግ ደግሞ እዚች ጋር ሴንድ ኢሜይል የሚላለ ሴንድ ኢሜይል የምትለው አንዴ እንጫናለን። ልክ ስንጫነው በኢሜይላችን ሊንክ ልክልናል። እንደምታዩት ወደ ኢሜይል ልከልናል። ስለዚህ በኢሜይል ላይ የተላከውን ኮድ አስገባለኝ ነው የሚለው። ስለዚህ ኦኬ ትጫኑና እንደምታዩት እዚች ጋር ባዶ ቦክስ ያመጣላቸዋል። ስለዚህ እኔ ምን አደርጋለሁ ወደ ኢሜይል ገባና እመለሳለሁ። እናላችሁ በማልቲ ዊንዶ ወደ ኢሜይል ገብቻለሁ። አንደኛ ላይ ዱፕሊ ነው ብሎ ኮንፊርም ኢሜይል ብሎ ይላክልኝ ሊንክ አለ። ስለዚህ ወደ ኢሜይሉ ገባለሁ። ከስር ነው ያለው ኢሜይል ላይ ነው ያለው። ሶ እዚች ጋር ዩር ኮዲስ ብሎ ያስቀመጠልኝ ቁጥር አለ። እሱን ቁጥር አንዴ ስጫ ነው ኮፒ ያደርግልኛል። እንደምታዩት ኮፒ ምትላለች፣ ኮፒ ምትላለች እጫናለሁ። እቺ ቁጥር ነው የምታስፈልገው። ከዛም እዚ ጋር ኢሜይሉ አያስፈልገኝም አሁን ወደ ላይ እመለሳለሁ። ከዛም ኢንተር ዩር ኮድ ይላል። ኢንተር ዩር ኮድ የሚለው ላይ ከዛ ኮፒ ያደረጋችሁትን ኮድ ፔስት ታደርጉታላችሁ። ከዛም ፔስት ከሆነ በኋላ አምኖት ኤሮቦት ምትላለች፣ አሁንም እሷን ትጫኑ
ነውና ሮቦት አለመሆናችሁን ተነግታላችሁ ራሱም እንደቀደሙ ራይት ሊያደርግላችሁ ይችላል ካፕቻ ሊያመጣላችሁ ይችላል ልክ ከሞላችሁ በኋላ ሴንድ እንለዋለን ሴንድ ስንለው ኢሜል ቬሪፊኬሽናችን ኦን ዩ አክቲቬት ይሆናል እንደምታዩት ኮንግራቹሌሽን ዩ ኢሜል ሃዝ ቢን ኮንፊርምድ ይያለኝ ነው አሁን ከኢሜላችን ጋር ያለው ነገር ጨርሰናል እሺ አሁን ስራው ምንድነው እንዴት ነው መስራት ያለብን ምንድነውስ ማድረግ ያለብን የሚለው ነገር በስቲፕ በስቲፕ የማሳያችሁናል ምናልባት እንደዚህ የሚያላችሁ ከሆነ ሪሎድ ያደርጋችሁ ማስተካከል ትችላላችሁ አሁን ሪጅስተር አድርገናል በኒ ሊንክ ስለገባችሁ ደግሞ ኮይን አግኝታችኋል ስለዚህ አሁን ምንድነው ማድረግ ያለብን የሚለውን ላሳያችሁ እንደምታዩት በኒ ሊንክ ስለገባችሁ ብቻ 500 ኮይን አግኝተናል ይሄ 500 ኮይን እንዴት ምንድነው የሚሰራለን ወደ ብርስ እንዴት መቀየር አለብን ያወጣውስ አሳያችኋል ሁሉንም ስቲፕ ማለት ነው ሶ ይሄ ዌብሳይት ምንድነው ማሽን አለው የተለያዩ ማሽኖች አሉ ስለዚህ እነዛን ማሽኖች ኦን በማድረግ በጣም ብዙ ወደ 4 ነው 5 ያህል ማሽኖች አሉት እነዛ ማሽኖች በየ24 ሰዓቱና በየወሩ ለኛ የሚያመርቱልን ኮይኖች አሉ እነዛ ኮይኖች ደግሞ ወደ ብር ቀይረን ወደ አካውንታችን ማስገባት እንችላለን ብዙ አይነት አማራጭ አለው ብሩን ለማውጣት ሶ ማሽኖቹ ምንድናቸው የሚለውን ለማየት ምንድነው እናደርገው እዚች ጋር ተርን ኦን ማሽን እንተላለች ተርን ኦን ማሽን እንትና አንዴ እንጫናለን የዛኔ እኛ ምንም አይነት ማሽን እንደሌለን ይነግራል ለምታዩት ምንም አይነት ማሽን የለም ስለዚህ ማሽን ግዛ ይለኛል go to the machines room እንትና አንዴ እንጫናና ወደ ማሽን ሩም እንገባለን ማለት ነው ምናልባት እንደዚህ አላመጣለኝ እንትሉ ከሆነ ደግሞ 3 ነጥብ ስትጫኑ ማሽንስ እንተላለች ማሽንስ ሩም እንትና ስትጫኑ ወደዛ ይወስዳችኋል አሁን ማሽን ሩም ላይ ገብተናል አሁን ብዙ ሩሞች አሉ ብዙ ማሽኖች አሉ እንደምታዩት የመጀመሪያው ገና እንደገባን የምንገዛው ማሽን ቢግነር ይባላል ይሄ ቢግነር ማሽን በየደቂቃው 0.01 ኮይን ያመርትልናል በወር ደግሞ 432 ኮይን ያመርትልናል ይሄ በጣም ትንሽ ነው ነገር ግን ኮይኖችን በቀላሉ ያለ ይሄ ማሽን ሳይመርትልን በፊት እንዴት ብዙ ኮይኖችን ማግኘት እንደምንችል አሳያችኋለሁ ስለዚህ አብራችሁን ቆዩ እናላችሁ ቢግነር የሚባለው ማሽን ይሄ ነው ቀጣይ ደግሞ ቤዚክ አለ ቤዚክ የሚባለው ደግሞ በደቂቃ 0.10 በወር ደግሞ 4320 ኮይን ያመርትልናል ይሄ ማለት ደግሞ በወር በጣም ትንሽ ብር ነው ምናገኘው እዚህ ጋር ቤዚክ የሚባለውን ማሽን ብንገዛ ማለት ነው ከቤዚክ ቀጥሎ ደግሞ ብዙ ኮይን ሲኖረን ኢሴንሻል የሚባል ማሽን አለ ይሄ ኢሴንሻል የሚባለው ማሽን በቀን 1 ኮይን በደቂቃ 1 ኮይን ያመርትልናል በቀን ደግሞ 1440 በወር ደግሞ 43200 ኮይኖችን ያመርትልናል ይሄ ትንሽ አሪፍ ነው 43200 ኮይን ማለት በወር ወደ 4.32 ዶላር ማለትም በኢትዮጵያ ብር 200 ብር እናገኛለን ይሄ ማሪፍ ነው ግን ከዚህ የተሻለ ደግሞ ሌላ አለ ኤክስፖርት ይባላል ይሄ ኤክስፖርት የሚባለው ደግሞ በደቂቃ 10 ኮይን ያመርትልናል በወር 432000 ኮይኖችን ያመርትልናል 432000 ኮይን ማለት በወር 43 ዶላር ወይም ደግሞ በኢትዮጵያ ብር 1900 አሁን ባለው ከረንሲ 1900 ብር በየወሩ ማግኘት እንችላለን ይሄ ከበቂ በላይ ነው ብዬ አስባለሁ ማንኛውም ዝም ብሎ በቀላሉ በየ24 ሰዓቱ ማሽኑን ኦን በማድረግ ብቻ 1900 በወር ሰራ ማለት በጣም ትልቅ ነገር ነው ነገር ግን በዚህ ብቻ አያበቃም በጣም ትላልቅ ማሽን አለ ደቦዝ ይባላል ይሄ ደቦዝ የሚባለው ማሽን በደቂቃ 100 ኮይኖችን ያመርትልናል በወር ደግሞ 4,320,000 ኮይን ያመርትልናል ይሄ ማለት ወደ ዶላር ስንቀየረው 432 ዶላር ወይም በኢትዮጵያ ብር 19000 ብር አሁን ባለው ከረንሲ 19000 ብር በወር እንሰራለን ዋው የሚገርም ነው እና ቢግ ፋክቶሪ የሚባል የመጨረሻው ማሽን አለ ከዚህ ሌላ የለም ቢግ ፋክቶሪ የሚባለው ማሽን በደቂቃ 200 ኮይንና በወር 8,640,000 ኮይን ያመርትልናል ይሄ ደግሞ ወደ ብር ስንቀየረው 864 ዶላር በኢትዮጵያ ብር ደግሞ 38000 ብር ያመርትልናል ዋው በጣም የምር በጣም ትልቅ ስራ ነው ሶ ነገር ግን እዚህ ጋር ትልቁ ቢግ ፋክቶሪ ማሽን ላይ ለመድረስ በጣም ብዙ ጊዜ ይፈጅብናል ስለዚህ እኛ ኮንሲስተንስ መሆን አለብን ትልቅ ስራ ነው ስለዚህ ሳትዘናጉ በስራት መስራት አለባችሁ አሁን ላይ የሚያስፈልገንን ኮይን የመጀመሪያ ማሽናችን እንዴት መግዛት እንችላለን የሚያስፈልገንን ኮይን እንዴት ማግኘት እንችላለን በማሽኑ በተጨማሪስ ብዙ ኮይኖችን እንዴት ማግኘት እንችላለን የሚለውን ላሳያችሁ አሁን ከማሽኑ ጋር መጀመሪያ ምንድነው እናደርገው 500 በኔ ሊንክ ስለገባችሁ ሊንክ እንትን ኮይን አላችሁ ስለዚህ የመጀመሪያው ማሽን እንገዛለን ቢግነር ይባላል ቢግነር የሚባለው ማሽን ለመግዛት 432 ኮይን ብቻ ነው የሚያስፈልገን እኛ ደግሞ 500 አለን ስለዚህ ባይ ነው ምትሏን እዚች ጋር ባይ ምትላለች ባይ ምትሏን አንዴ እንጫናለን ልክ ባይ ምትሏን ስንጫን የመጀመሪያችንን ማሽን እንደምታዩት ዩር ማሽን ሃዝ ቢን አድድ ይያለኝ ነው ስለዚህ ኦኬ ምትሏን እጫናለሁ አሁን ላይ ማሽን አለኝ ስለዚህ ማሽኑን ምንድነው ማድረገው ኦን ማድረግ አለብኝ ኦን ለማድረግ እዚች ጋር ማሽን አር turn off ይያለኝ ስለዚህ turn on ማሽን ምትሏ አንዴ ነጫንና on እናደርጋለን ነገር ግን ማውቅ ያለባችሁ ይሄ ማሽን ከ24 ሰዓት በኋላ ኦፍ ይሆናል ስለዚህ አሁን ላይ እንደምታዩት 5 ሰዓት ከ10 ነው ነገ በተመሳሳይ ሰዓት 5 ሰዓት ከ10 መጥቼ ይሄን ማሽን ኦን ማድረግ አለብኝ የግድ ማለት ነው ስለዚህ በየ24 ሰዓቱ ኦን ማድረግ ነው በጣም ቀላል ነው በቀን አንዴ ብቻ ክሊክ ነው እናደርገው በጣም ቀላል ስራ ነው ሶ ኦኬ እንለውና በየ24 ሰዓቱ ኦን ማድረግ እንደምንፈልግ እንነግረዋለን አሁን እንደምታዩት ቀደም 500 ኮይን ነበረኝ አሁን 68 ኮይን ሆነኛል ማሽን አንድ ማሽን አለኝ እንደምታዩት ማሽንስ ብሎ አንድ አለኝ እና ከረንት ፕሮዳክሽኑ እንደምታዩት 0.01 ኮይን ፐር ሚኒት በቀን
አሁን ደግሞ 14.4 ኮይን ያመርተልኛል እንደምታይ ማሽኑ እየሰራ ነው አሁን ማሽኑ እየሰራ ነው ስለዚህ ስራችንን ጨርሰናል አሁን ግን ማወቅ ያለብን ነገር አለ እሱ ምንድነው ስራውን ወደ ትልቅ ብር ወደ ትልቅ ገንዘብ ለመቀየር ብዙ ኮይኖችን መሰብሰብ አለበት ብዙ ኮይኖችን ከማሽኑ በተጨማሪ ለመሰብሰብ ደግሞ አንደኛ ያለን አማራጭ ምንድነው ዴሊ ቦነስ አለ በየ24ቱ የገባን ዴሊ ቦነስ 10 ኮይኖችን ይሰጣናል ስለዚህ እዚህ ጋር ትገቡና እዚህ ጋር እንደምታይ ቦነሱ ስትገቡ አለ 10 ክሌም 10 ኮይን እንትላል እሱን ስትጫኑ ዴሊ ኮይናችሁን ክሌም ያደርግላችኋል ማለት ነው ስለዚህ እንደዚህ አድርጋችሁ ክሌም ማድረግ ትችላላችሁ ይሄ አንደኛው አማራጭ ነው ሁለተኛ አማራጭ ደግሞ እዚች ጋር 3.8 ስትጫኑ earn free coins ምንላል earn free coins ምትሆነው ስትጫኑ ደግሞ እንደምታይ VPN ምናም እንዳትጠቀሙ ስለዚህ VPN እንዳትጠቀሙ ነገራችኋለሁ VPN እንዳትጠቀሙ X እንለዋለን የዛን እዚህ ጋር ብዙ ኦፈሮች አሉ ፍሪ እና በጣም ቀላል የሚባሉ ኦፈሮች ማለት ነው ስለዚህ እነዚህን ኦፈሮች በመስራት ደግሞ ተጨማሪ ኮይኖችን ማግኘት እንችላለን እሱንም እንዴት ነው የሚለውን ለማሳየት ለምሳሌ ዌብሳይቶች አሉ ቪዲዮዎች አሉ እንደምታይ ሰርቬዎች አሉ ቪዲዮ በማየት ሾርት ሊንክ ማድረግ በጣም ቀላል ቀላል ስራዎች አሉ ለምሳሌ ቪዚት ሳይት የሚለውን ዌብሳይቶች የሚለውን ስጫ ነው የተለያዩ ዌብሳይቶችን ከስር ያመጣልኛል ዝም ብለ ገብተ ለ12 ሰዓት ለ12 ሰከንድ ያህል ቆይና 1.65 ኮይን ሰጣለሁ ይለኛል እስቲ እንሞክረው እዚህ ጋር አንድ ዌብሳይት አለኝ እሱን አንዴ ልክ ኮይኑን ስጫ ነው ወደ ዌብሳይቱ ይወስደኛል ለ12 ሰከንድ ያህል ብቻ ነው የምትቆይ በጣም ቀላል ነው እንደምታይ እዚህ ጋር ዙም አድርጌ ላሳያችሁ ፕሊስ ዌት ይላችኋል ከዛ በኋላ ሰከንድ ራሱ ያመጣላችኋል ሰከንድ መቁጠር ይጀምራል እንደምታዩት አሁን 12 ሰከንድ እስኪሞላ ይቆጥራል እዚህ ጋር የሚመጣላችሁ ነገር ምንም ነገር እንዳትነኩ እናንተ ስራችሁ ያለው ከሰከንዱ ጋር ብቻ ነው ልክ ይሄ ነገር አሁን ይሞላል እስኪሞላ ድረስ እንጠብቃለን ልክ እስኪሞላ ምንድነው የሚያደርገው አሁንም ፕሊስ ዌት ይልና ሮቦት አለመሆናችሁን አሳውቀኝ ይላል እንደምታዩት ኮንፊርም ዩ አር ኖት ሮቦት እያለኝ ነው ስለዚህ ወደ ስር ወርድና የሚያመጣልኝ እዚህ ጋር ጥያቄ አለ ስለዚህ ለየት የሚለውን ምረጥ የሚለኝ ለየት የሚለው ይሄ ስለሆነ መርጥለታለሁ የዛኔ ወደ ቀድሙ ላሳያችሁ እዚህ ጋር ፕሊስ ኮንፊርም ይለው ፕሊስ ዌት ይልና ሰክሰስ ኦፈሩም ጨርሰናል ስለዚህ አንዲ ባክ እንላለን አሁን የከፈትነው ነው ይሄን እንዘጋለን ከዛም 1.65 ኮይን አገኘን ማለት ነው እንደዚህ ያረጋችሁ እዚህ ጋር ያሉት ዌብሳይቶች እንዳለ የጨረሳችሁ ብዙ ዌብሳይት አለ እነሱን እያያችሁ ማግኘት ትችላላችሁ በተጨማሪ ሰርቪዎች አሉ እነዛን ሰርቪዎች በመስራት ሾርት ሊንክ ማግኘት ኦፈሮችን በመጨረስ ብዙ ኮይኖችን ማግኘት ትችላላችሁ እንዴ ሰዓት እንዳይገልብኝ ይሄን አላሳያችሁም ሶስተኛው ደግሞ ሶስተኛው ምንድነው እዚህ ጋር ሪፈር አፍሊት የሚላል አፍሊት እንትና አንዴ እንጫናል አፍሊት ውስጥ ደግሞ ምንድነው በሪፈር ኮድ በሪፈራችሁ ኮይን ይሰጣችኋል ኮይን ሰጣችሁ ማለት ነው በቀላሉ ከማሽኑ ይልቅ ብዙ ኮይኖችን ማግኘት ትችላላችሁ ለምሳሌ አሁን አፍሊት የሚለውን ውስጥ ብገባ ምንድነው የሚያገኝ እኔ ባሁን በእኔ የገባ ማንም ሰው የለም ዜሮ ነው ስለዚህ እባካችሁ እናንተም 500 ኮይን ታገኛላችሁ እኔም 500 ኮይን ስለማገኝ በሊንኩ ግቡልኝ ሊንኩን እታች ኮመንት ስር ወይም ደግሞ በዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ከዛም እንደምታዩት አንድ ሰው በእናንተ ሊንክ ሲገባ 500 ገና እንደገባ ኢሚዲየትሊ 500 ኮይን ታገኛላችሁ በተጨማሪ ደግሞ የተለያዩ ነገሮችን ፐርቼስ ሲያደርግ 30% ከአይተም ፐርቼስ ታገኛላችሁ በተጨማሪም ደግሞ ኦፈሮችን ሲሰራ ከሰራው ኦፈር ላይ 30% ታስክ ሪዋርድ ታገኛላችሁ ይሄ ነው ያላችሁ አፍሊት ማርኬቲንግ ስራው ማለት ነው ስለዚህ ዋናው ነገር አዲስ ጓደኛ ሲገባ አዲስ ፍሬንድ ሲገባ 500 ኮይን ታገኛላችሁ ማለት ነው ይሄ ደግሞ ያላችሁ ሶስተኛ አማራጭ ነው ማለት ነው ሌላኛው ደግሞ የመጨረሻ አማራጭ በየማስብ ባይ ኮይንስ ምትላለች ባይ ኮይንስ ምንድነው ስትጫነው ምናልባት ይሄን ያህል ሰው የጋበዝኩ አልቆይም ኦፈርም እየሰራው አልቆይም ብር አለኝ ስለዚህ ያለኝን ብር ኢንቨስት አድርጌ ብዙ መስራት ፈልጋለሁ ምትልኩ አላችሁ ደግሞ እዚህ ጋር 900 ኮይን 0.2 ዶላር ነው 5000 ኮይን ደግሞ 1 ዶላር ነው ብዙ ኮይኖች አሉ እስከ ሚሊየን የሚጠጉ ኮይኖች አሉ ስለዚህ እናንተ እዚህ ጋር ለምሳሌ ፔ ምትሆነው ስትጫኑ እዚህ ጋር በፔር በፋውሴት ፔ በፐርፌክት ማኒ በኩዊን ማኒ ምናምን ነገር ያላችሁን ገንዘብ በክሪፕቶ ከረንሲ ያላችሁ ሊሆን ይችላል ኢንቨስት ታደርጉና ለምሳሌ እዚህ ጋር አሁን እኔ 24 ዶላር ቢኖረኝ ኢንቨስት ባደርግ ወደ 140000 ኮይን ይሰጠኛል ስለዚህ 140000 ኮይን ማለት ደግሞ በጣም ለምሳሌ በወር 140000 ኮይን ኤክስፐርት የሚባለው ማሽን አለ ያን ማሽን በ24 ዶላር ኢንቨስት አድርጌ ያን ማሽን በቀላሉ በ43000 እገዛለሁ ማለት ነው የዛኔ በወር 43 ዶላር አገኛለሁ 1900 ብር አገኛለሁ ማለት ነው በጣም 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 የሚገርም ነው ሶ እንደዚህ ያረጋችሁ መጠቀም ትችላላችሁ አሁን ላይ ማወቅ ያለባችሁ ነገር ብሩን እንዴት ነው ማውጣት የምችለው የሚለው ነው ብሩን ለማውጣት ስክሪን ላይ እንደምታዩት የፋውሴት ፒ አካውንታችን ብሩን ለማውጣት ነገር ግን ብዙ አማራጮች አሉ ለምሳሌ ላሳያችሁ ገብቼ ኢንስታንት ስለሆነ እኔ ፋውሴት ፒ ነው ማለት በቢትኮይን በዶጅ ኮይን በፔር እና በፋውሴት ፒ ማውጣት ይችላል እንደምታዩት አራት አማራጭ አለኝ ነገር ግን አሁን ቢትኮይን እና ዶጅ ኮይን ለጊዜው እየሰሩ አይደለም ስለዚህ እናንተ አሁን ለጊዜው ማውጣት የምትችሉት በፓየር እና በፋውሴት ፒ ነው ፋውሴት ፒ ደግሞ ለኔ ስለሚቀልኝ አሰራሩን እታች
ኮመንት ስራ አስቀምጥላቸው የፋውሲፒ ባለፈው ቪዲዮ ሰርቼዋለሁ። ስለዚህ የፋውሲፒ አካውንት በመክፈት ብሩን መስራት ትችላላችሁ፣ አሊያም ደግሞ በፔር መስራት ትችላላችሁ። ብሩን ለማውጣት እንደምታዩት የሚከፍለን በዩኤስዲቲ ነው። ዩኤስዲቲ ማለት ስቴብል ኮይን ነው። ማለትም እንደ ቢትኮይን እንደ ዶጅኮይን ምናምን ነገር የሚጨምርም የሚቀንስም አይደለም፣ ስቴብል ነው። ለምሳሌ ዩኤስዲ ዶላር አንድ ዶላር ከሆነ ይህም ዩኤስዲቲ የሚባለው ክሪፕቶ ከረንሲም ደግሞ እንደ ዶላሩ አንድ ሆኖ ይቀጥልላችኋል። ስለዚህ የሚያሰጋችሁ ነገር የለም። ፋውሲፒ ፔይ ላይ ትገባላችሁ። ከዛም የዩኤስዲቲ ወይም የቲዘር አንተን አድሬስ አላችሁ። አድሬሱን ኮፒ አድርጋችሁ ወደ ሴቲንግ ላይ ትገባላችሁ። ሴቲንግ ላይ ለምሳሌ እንደዚህ አለ። ሶስት ነጠብጣባን ስጫን ሴቲንግ የሚላለ ሴቲንግ ውስጥ እንጫናለን። ሴቲንግ ከተጫነን በኋላ እዚህ ጋር የፋውሲፒ ወይም ደግሞ የፔር አካውንታችሁን አስገባ ይላል። እንደምት ፔር አካውንትና ፋውሲፒ የሚላለ። ስለዚህ እናንተ ከፋውሲፒ ባይ አካውንታችሁ የኤስዲ ዩኤስዲቲ ዋሌታችሁን ወስዳችሁ እዚህ ጋር ፔስት ታደረጉና አድ ፋውሲፒ አካውንት ትሉታላችሁ። የዛኔ የፋውሲፒ አካውንታችሁ ማለትም በዩኤስዲቲ ከዚህ ዌብሳይት ጋር ሊንክ ይሆናል ማለት ነው። ስለዚህ ብሩን ማውጣት በፈለጋችሁ ቁጥር እዚህ ጋር ኤክስቼንጅ የምትላለች ኤክስቼንጅ ውስጥ ገቡና እናንተ ያላችሁን አማራጭ በስክሪን ላይ እንደምታዩት እኒያውን ብሩን አውጥቻለሁ። 200 ኮይን ማለት 0.02 ዶላር ነው። ከዚህ ሚኒመም ማለት 0.02 ዶላር ነው። በጣም በጣም ቀላል ነው። ስለዚህ ከ0.02 ዶላር ጀምሮ 200 ኮይን ነው ወደ ፋውሲፒ አካውንታችሁ ወደ ፔር አካውንታችሁ ማስገባት ትችላላችሁ። እኔ ግን መመክራችሁ ብሩን አታውጡ፣ አጠራቅሙ፣ ማሽን ግዙበት። ለምሳሌ አሁን ኤክስፐርት የሚባለው ማሽን ጋር ብንደርስ ራሱ በወር 43 ዶላር አሊያም 9900 ብር በወር እናገኛለን። ይህ ደግሞ በጣም ብዙ ነው ብር ነው። እናንተ ከፈለጋችሁ ደግሞ እስከ 38000 ብር መስራት ትችላላችሁ፣ ቢግ ፋክተሪ የሚባለው ማሽን ገዝታችሁ ማለት ነው። ነገር ግን ይሄን ለመስራት በጣም ጠንካራ የሆነ ስራ ያስፈልገዋል። ስለዚህ ዌብሳይቱ ይሄን ይመስላል። ያልገባችሁ ነገር ካለው ኮመንት ስር አስቀምጡልኝ፣ በሊንኩ መግባት እንዳትረሱ። እና ደግሞ የፋውሲፒ አካውንት አከፋፈት ታች ኮመንት ስር ወይም ደግሞ ዲስክሪፕሽን ላይ አስቀምጥላችኋለሁ። ስለዚህ ስራው በጣም ቀላል ነው። በቀጣይ እንገናኛለን። ይህን ቪዲዮ 100 ላይክ እንዳይረሳ፣ 100 ላይክ አስገቡልኝ። በቀጣይ የሚገርም ስራ ይዤላችሁ ቀርቤያለሁ። ሰብስክራይብ ማድረግ እንዳትረሱ። በቀጣይ እስከምንገናኝ ሰላም፣ ፍቅር፣ ጤና ለሰከውላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።